ብልጽግና ፓርቲና ህወሀት ሊቀላቀሉ መሆኑ ተሰማ ከአላማጣና አካባቢዋ የተፈናቀሉ ቆቦና ሰቆጣ የተጠለሉ ሰዎች ቁጥር 50 ሺህ መሻገሩ ተገለጸ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቀሲስ በላይ መኮንን ጉዳይ ከቤተ ክርስቲያናው ጋር ምንም የሚያገናኘው ነገር የለም ስትል አስታወቀች አትሌት ዘርፌ እንድማገኝ ለአምስት ዓመታት ከአትሌቲክስ ውድድር ታገደች ከ ሺህ በሚበልጡ ወጥ ነጋዴዎች ላይ እርምጃ መወሰዱ ተሰማ በማሌዥያ ሁለት የባህር ኃይል ሄሊኮፕተሮች በወታደራዊ ትርኢት ልምምር ላይ እያሉ ተጋጩ ሰላም ጤና ይስጥልኝ የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ቀርብ ያለው አብራችሁን ቆዩ ብልጽግናና ህወሀት ሊቀላቀሉ መሆኑ ተሰማ ከሁለት ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሀት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግና በመቀላቀል በአገራዊ ጉዳዮች ላይ አብሮ ለመሥራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታ ማስቀመጡን አሁን ላይ እየወጡ ያሉ መረጃዎች ያመለክታሉ ከብልጽግና በፊት የነበረው ኢህአዴግ እኩል የሥራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው የብልጽግና የፓርቲ ውክልና በሕዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም አሁን እየተደረገ ባለው ድርድር ህወሀት የብልጽግና ፓርቲ ሕገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የሥራ አስፈጻሚ ውክልና እንዲኖራቸው ይፈልጋል ብልጽግና ግን ህወሀት የተናጠል ህልውናውን አክስሞ በልጽግናን እንዲቀላቀልና ውክልናውም በትግራይ ሕዝብ ቁጥር ልክ የሚወሰን መሆኑን ይገልጻል የህወት ሊቀመንበር ደብረ ጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩ ሲሆን ከሁለት ሳምንታት በኋላ የብልጽግና ምክትል ሊቀመንበር አደንፋራ ወደ መቀሌ ተጉዞ በጉዳዩ ላይ በስፋት መነጋገራቸው ተገልጿል በህወት በኩል ብልጽግናን መቀላቀል ስህተት ነው አስፈላጊ አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ላይ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብረው መስራት አስፈላጊ ነው ብለው የሚያምኑ መኖራቸውንም ዘገባው አመላክቷል የመረጃ ምንጫችን ዋዜማ ሬዲዮ ነው በተከታይ መረጃ ከአላማጣና አካባቢዋ ተፈናቅለው ቆቦና ሰቆጣ የተጠለሉ ሰዎች ቁጥር 5 ሺህ መሻገሩ ተገለጸ በቅርቡ በራያ አላማጣ አካባቢ ተከስቶ በነበረው አለመረጋጋት ሳቢያ ከቂያቸው ተፈናቅለው በሰሜን ወሎ ዞን ቆቦ ከተማና በዋግምራ ዞን ሰቆጣ ከተማ ተጠልሎ የሚገኙ ሰዎች ቁጥር ከ50 ሺህ በላይ መሆኑን የመንግሥታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው መግለጫ አስታውቋል የተፈናቃዮችን ቁጥር ያገኘውት ከሁለቱ ዞኖች አስተዳደር ነው ያለው የቢሮ መግለጫ በአካባቢው ከሚያዝያ 5 ቀን 2016 ዓ ም ጀምሮ በተፈጠረው አለመረጋጋት እስከ ሚያዝያ 11 ዓ ምት ሪፖርት የተደረገ የተፈናቃዮች ቁጥር 290 እንደሚጠጋ አስታውሰዋል በቆቦ ከተማ ተጠልሎ የሚገኙ ተፈናቃዮች ቁጥር 420 መድረሱን የጠቆመው ቢሮ በሰቆጣ የሚገኙ ተፈናቃዮች ቁጥር 8300 መሆኑን ገልጿል አብዛኞቹም ተፈናቃዮች የቆቦ ከተማ ማኅበረሰብ አስጠልሏቸው እንደሚገኝ የጠቆመው ቢሮ ሌሎቹ ደግሞ ከከተማዋ በሶስት ኪሎ ሜትር ርቆ በሚገኘው ጋሪያ ሌንጫ በተባለ ቦታ ላይ ድንኳን መጠለያ ዘርግተው እየኖሩ መሆኑን ገልጿል በቀጣይ መረጃ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቀሲስ በላይ መኮንን ጉዳይ ከቤተ ክርስቲያናው ጋር ምንም የሚያገናኘው ነገር የለም ስትል አስታወቀች ምንም እንኳን ቤተ ክርስቲያኗ ውስጥ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያኗን የሚያገናኛት ምንም ነገር የለም ነው ያለችው የቀሲስ በላይን ጉዳይ በተመለከተ የመንበረ ፓትርያርክ ህዝብ ግንኙነት የሚዲያ ክፍል ዋና ኃላፊ መምህር ዶክተር አካል ወልድ ተሰማ ለዶቼቬሌ ሬዲዮ ጣቢያ ቃላቸውን ሰጥቶ ነበር መምህር ዶክተር አካል ወልድ ሊቃ አላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ብለዋል እስካሁን በተደረገው ክትትል ግን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለና በግልዮታቸው ውስጥ የገጠማቸው ነገር እንደሆነ ተረድተናል ብለዋል በቀጣይ ግን ጉዳዩ ቤተ ክርስቲያንን የሚጎዳ ነገር አለ ወይ ለሚለው በሕግ ክፍል በኩል ማጣራት እንዲደረግ ትእዛዝ መተላለፉን ለሬዲዮ ጣቢያው በሰጡት ቃል አመልክተዋል ቀሲስ በላይ መኮንን ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስሎ የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከኢትዮጵያ ንግድ ባንክ የአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ወይም 367 ሚሊዮን ብር የሚሆን ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል በሌላ መረጃ አትሌት ዘርፌውን ድማገኝ ለአምስት ዓመታት ከአትሌቲክስ ውድድር ታገደች ኢትዮጵያዊቷ አትሌት ዘርፌውን ድማገኝ የተከለከለ አበረታች መድኃኒት በመጠቀሟ ለአምስት ዓመታት ከአትሌቲክስ ውድድር ታገደች አትሌቲክስ ኢንቴግሪቲ ዩኒቲ ይፋ ባደረገው መረጃ የ21 ዓመቷ የመካከለኛ ርቀት አትሌት ሁለት የተከለከሉ ንጥረ ነገሮችን መውሰደዋን አምናለች ብለዋል አትሌቷ ሦስት ጊዜ ምርመራ የተደረገላት ሲሆን በሁለቱ የተከለከለ አበረታች መድኃኒት መጠቀሟ ተረጋግጧል የዓለም አትሌቲክስ አካል የሆነው አትሌቲክስ ኢንቴግሪቲ ዩኒቲ ባወጣው መግለጫ ቴስቴስትሮን የተባለውንና ኦፒኦ የተሰኘውን አትሌቶች በደማቸው ውስጥ የበለጠ ኃይል እንዲያገኙ የሚያደርገውን ንጥረ ነገር መውሰዷን አምናለች ብለዋል ዋዳ የተሰኘው ዓለም አቀፉ የጸረ አበረታች መድኃኒት ተቋም በ2023 ባወጣው ዝርዝር መሠረት አትሌቷ የወሰደችው ንጥረ ነገር ሕግን የሚጥስ መሆኑ ተዘግበዋል ከባለፈው ዓመት ህዳር ወር ጀምሮ እገዳ ተጥሎባት ምርመራ ላይ የቆየች ሲሆን ዛሬ በይፋ መቀጣቷን አትሌቲክስ ኢንቴግሪቲ ዩኒቲ አስታውቋል አትሌቷ ውሳኔውን በመቃወም የግባይ መጠየቅ እንደምትችል በመግለጫው ላይ ተጠቁመዋል በሌላ መረጃ ከ ሺህ በሚበልጡ ህገወጥ ነጋዴዎች ላይ እርምጃ መወሰዱ ተሰማ ባለፉት ዘጠኝ ወራት በመዲናዋ ከ ሺህ በሚልቁ ህገወጥ የጐዳናና በረንዳ ነጋዴዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር የደንብ ማስተባበር ባለሥልጣን አስታወቀ ባለሥልጣኑ የበጀት ዓመቱን የዘጠኝ ወር አፈጻጸም ከባለድርሻ አካላት ጋር በገመገመበት ወቅት በመድረኩ ላይ ሪፖርት ያቀረቡት የባለሥልጣኑ የለውጥና መልካም አስተዳደር ሥራዎች ዳይሬክተር አቶ ዳንኤል ቀጸላ እንዳሉት ተቋሙ ባለፉት ዘጠኝ ወራት ሕገወጥነትን ከመከላከል አንጻር ሰፊ ሥራዎችን ሰርቷል በዚህም ሕገ ሕገወጥ የጎዳናና በረንዳ ነጋዴዎች ላይ እርምጃ ወስዷል ባለሥልጣኑ በበጀት ዓመቱ 9 ወራት 65 ሺህ ህገወጥ ነጋዴዎች ላይ እርምጃ ለመውሰድ አቅዶ ከ74 ሺህ በሚልቁት ላይ እርምጃ በመውሰድ የዕቅዱን 114 በመቶ በላይ ማሳካት ስለመቻሉም ተመላክቷል በመጨረሻም በማሌዥያ ሁለት የባሕር ኃይል ሄሊኮፕተሮች በወታደራዊ ትርኢት ልምምር ላይ እያሉ መጋጨታቸው ተሰማ የሄሊኮፕተር ግጭት አደጋው ዛሬ ጠዋት ላይ ያጋጠመ ሲሆን በአደጋውም 1ስራ1 የማሌዥያ የባሕር ኃይል አባላት ሕይወታቸው ማለፉ ተረጋግጧል ሄሊኮፕተሮቹ የተጋጩት የፊታችን ቅዳሜ ለሚከበረው የሀገሪቱ ባሕር ኃይል ለማያቀርበው ወታደራዊ ትርኢት በልምምር ላይ እያሉ እንደሆነም የማሌዥያ የባሕር ኃይል ባወጣው መግለጫ አስታውቋል አደጋው የተከሰተው ዛሬ ጠዋት በምዕራባዊ የፒራ ግዛት በሉሙት የባሕር ኃይል ጣቢያ መሆኑን የባሕር ኃይሉ ገልጿል በሄሊኮፕተሩ ውስጥ የነበሩ ሁሉም የበረራ አባላት በቦታው መሞታቸው የተረጋገጠ ሲሆን ማንነታቸውን ለመለየት ወደ ሉሙት የባህር ኃይል ጦር ሰፈር ወታደራዊ ሆስፒታል መላካቸውንም የባህር ኃይሉ አስታውቋል በማኅበራዊ ትስስር ገጾች ላይ የተለቀቁ ቪዲዮዎች እንደሚያሳዩት ከሆነ በርካታ ሄሊኮፕተሮች በመብረር ላይ እያሉ ከእነሱ ውስጥ ሁለቱ ክንፋቸው ተጋጅተው መሬት ላይ ተከስክሰዋል የማሌዥያ የባህር ኃይል የአደጋውን መንስ እንደሚመረምርም አስታውቋል የማሌዥያ የመከላከያ ሚኒስትር መሐመድ ካሊድ ኖርዲን በአየር ላይ የተጋጩ ሄሊኮፕተሮች የፊታችን ቅዳሜ ለሚከበረው የማሌዥያ ሮያል ኔቪ ዘጠናኛ ዓመት የምስረት አባል ልምምር ላይ እንደነበሩ ተናግረዋል በአደጋዊ ሕይወታቸው ያለፈው ሁሉም የበረራ አባላት ዕድሜያቸው ከ ዓመት በታሽ መሆኑንና ማንነታቸውን ለመለየት እየተሠራ መሆኑንም አስታውቀዋል የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ